ራስን አትጥላ። እኔ በህይወቴ ስህተት ሰርቻው ቀርነው ወደፊትም ስህተት እንደምሰራ እርግጠኛ ነኝ። ነገር ግን አሁንም ራሴን ወደዋለሁ። እውነታው እኔ ሁልጊዜ ትክክል አላደርግ እችላለሁ። ይህ ማለት ግን ማን መሆኔን አይነካውም። እንደተወደድኩና አሁንም መልካም ሰው እንደሆንኩኝ ያውቃለሁ። ከአፍረት ነፃ የሆነ አዲስ ነፃነት መለማመድ ትችላለህ። ፈጣሪ እንደወደደ ስታስተውል ራስን ጤናማና ሚዛናዊ በሆነ መንገድ መውደድ ትጀምራለህ። ራስን መውደድ ስትጀምር ሌሎች ሰዎችም አንተን መውደድ ይጀምራሉ። ራስን መውደድ ማለት በትዕቢት መሞላት ማለት አይደለም። በቀላሉ ፈጣሪ አንተ እንድትሆን የፈጠረን ማንነት መቀበል ማለት ነው። ሁላችንም በባህሪያችን ለውጥ እንፈልጋለን። ነገር ግን ፈጣሪ እንደፈጠረን ራሳችንን መቀበል በስሜታችን ጤናማ እንድንሆንና ለውጥ እንድናመጣ ወሳኝ ነገር ነው። ራሳችንን መውደድ ብንችልበት ሀፍረትን መሰረት ያደረገ ተፈጥሮ እንድናሸንፍ ያግዘናል። መልካም ቀን ይሁንላችሁ። ራስን አትጥላ። እኔ በህይወቴ ስህተት ሰርቻ አውቃለሁ። ወደፊትም ስህተት እንደምሰራ እርግጠኛ ነኝ። ነገር ግን አሁንም ራሴን ወደዋለሁ። እውነታው እኔ ሁልጊዜ ትክክል አላደርግ እችላለሁ። ይህ ማለት ግን ማን መሆኔን አይነካውም። እንደተወደድኩና አሁንም መልካም ሰው እንደሆንኩኝ ያውቃለሁ። ከአፍረት ነፃ የሆነ አዲስ ነፃነት መለማመድ ትችላለህ። ፈጣሪ እንደወደደ ስታስተውል ራስን ጤናማና ሚዛናዊ በሆነ መንገድ መውደድ ትጀምራለህ። ራስን መውደድ ስትጀምር ሌሎች ሰዎችም አንተን መውደድ ይጀምራሉ። ራስን መውደድ ማለት በትዕቢት መሞላት ማለት አይደለም። በቀላሉ ፈጣሪ አንተ እንድትሆን የፈጠረን ማንነት መቀበል ማለት ነው። ሁላችንም በባህሪያችን ለውጥ እንፈልጋለን። ነገር ግን ፈጣሪ እንደፈጠረን ራሳችንን መቀበል በስሜታችን ጤናማ እንድንሆንና ለውጥ እንድናመጣ ወሳኝ ነገር ነው። ራሳችንን መውደድ ብንችልበት ሀፍረትን መሰረት ያደረገ ተፈጥሮ እንድናሸንፍ ያግዘናል። መልካም ቀን ይሁንላችሁ።